የመጣሁት ከመርሳ ነው። ጀሚላና የጀኔድ ተከታታይ ነበርኩኝ። አጋጣሚ መጣሁኝ ማለት አጋጣሚ በሁለት ወር ማይሆነኝ ከመጣሁኝ ከስደት መጥቼ ደግሞ ያው ቤተሰቦችን ትቼ አሁን ስደት ሁለተኛ ገብቻለሁ። ቤተሰቦች ብቻ መውጣታቸውን በስርዓት ራሱ አላቀም። ብቻ አላህ ይጠብቃቸው። ቤተሰቦች ግን የት እንዳሉ አላቀም እስካሁን ማለት እስካሁን እኔ አልሐምዱሊላህ ማለት ባዶ እጄን ነው የወጣው። በአንድ ልብስ የበለበስኳል ግን ቤተሰብ መረጃ አክባር የለም፣ ስልክ አይሰራም፣ ሁሉ ነገር ዝግ ነው። በቃ ዝም ብለን ማለት በጭንቀት እዚህ አሁን እኔ ያለው እንጂ ቤተሰቦች ጋር ነው። ምግብ ሲቀርብ አልበላም፣ ምክንያቱም ቤተሰቦች የሉም። በአጋጣሚ ደግሞ ጀሚላና ጁኔድን ስላገኘኋቸው በጣም ደስ ብሎኛል። ማለት እዛ ሆኜ በቃ እንደማገኛቸው በጉጉት ነበር የምጠብቀው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች ሁላችሁንም ሰላም ብለናል። ዛሬ በሌላ ቪዲዮ ተመልሰን ተገናኝተናል። አሁን የሚገኘው ተፈናቃዮች ካምፕ ነው። ከሰሜን ወሎ ተፈናቅለው የመጡ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ ልጆቻችን የሚገኙበት ካምፕ ነው ማለት ነው። እንዳጋጣሚ ሆኖ እዚህ ካምፕ ውስጥ እንግዲህ እንዲት እህታችንን ጦይባ የምትባለዋ ያው ያንተ ተከታይ ነበርኩኝ፣ አንተና ጀሚላን ከታተላችሁ ነበረ ውጪ ያለሁኝ ባህሬን ነበርኩኝ እና አሁን የሚገኘው እዚህ ተፈናቃዮች ካምፕ ነው ምናምን ስትለኝ በጣም ያሳዘነኝ ሀቂቃ እና እንዲሁ ቤተሰቦቻችንን ተከታዮቻችንን በድንገት እናገኛቸዋለን እዚሁ ተፈናቃዮች ካምፕ እና እስኪ ጦይባ ስላለው ነገር ታጫውተናለች። መቼ ነው የመጣችው ወደ ሀገር ቤት ምን ገጠማት የሚለው ነገር ከእሷ አንደበት እስኪ እንስማ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የነጃህ ሚዲያ ውድ እህት ወንድሞች ተከታታዮች እንዴት ናችሁ? እኔ ባህሬን ነበር የምኖረው። የጀሚላና የጁኔድ ተከታታይ ነበርኩኝ። አጋጣሚ መጣሁኝ ማለት አጋጣሚ በሁለት ወር ማይሆነኝ ከመጣሁኝ ከስደት መጥቼ ደግሞ ያው ቤተሰቦችን ትቼ አሁን ስደት ሁለተኛ ገብቻለሁ። ቤተሰቦች ብቻ መውጣታቸውን በስርዓት ራሱ አላቅም። ብቻ አላህ ይጠብቃቸው። እኔ የመጣሁት ከመርሳ ነው። አሁን ያለው ነገር በጣም ከባድ ባይሆንም ያው አልሐምዱሊላህ የባሰ ነገር ስላለ ምንም ማለት አልችልም። መች ነው ከውጭ መጣሽ? ቢያንስ እኔ ከመጣሁኝ አንድ ሁለት ወር ሊሆነኝ ነው። ከመጣሽ በኋላ ምንድነው አስቸጋሪ የገጠመሽ ነገር? ማለት እዛ ስመጣ እኔ ታሜ ነው የመጣሁት። እዛ ታሜ በደንብ ሳልድን ደግሞ እዚህ ስደት ተመልሼ ወደዚህ መጣሁ። አሁን በእናንተ አካባቢ መርሳ አካባቢ ምን ነበር በጣም የገጠማችሁ ከባድ ነገር? ማለት እኔ ብዙም ከባድ ነገር አልገጠመኝም። ገና መርሳ ሲገቡ ነው የመጣሁት። ቤተሰቦች ግን የት እንዳሉ አላውቅም እስካሁን። ተለያይታችኋል? አዎ፣ ቤተሰብ የት እንዳሉ አላውቅም እስካሁን። ኦኬ። እዚህ ከመጣሽ በኋላ ካምፕ ውስጥ ምንድን ነው የገጠመሽ ከባድ ነገር? በቃ አስቸጋሪ የምታስቡ ነገር ምንድን ነው? ኦልሬዲ ካምፕ ውስጥ እኔ የመጣሁት ትላንት ነው። ከሀገር ከወጣሁ ደግሞ አንድ 19 ቀን ያው በውጭ አልጋ ምናምን እየተያዘ በጣም ከባድ ነው ኑሮ። ግን አልሐምዱሊላህ አጋጣሚ በለበስነው ልብስ ሁሉ ይወጣን፣ ባዶ እጃችንን ይወጣን። ብዙ ነገሮች አለ። ብቻ ግን አልሐምዱሊላህ የሚበላ የሚጠጣ አሁን በቃ የሚቸግርሽ ቸገረኛ በሽታስ ነገር አለ ማለት እስካሁን እኔ አልሐምዱሊላህ ማለት ባዶ እጄን ይወጣው በአንድ ልብስ የበለበስኳል። ግን እስካሁን ያው ካምፕ የገባሁት በቃ ያስቋት እንደዚህ ሰውም ላለማስቸገር ስል ካምፑ ጋር ገባሁኝ። እስከዛሬ ጓደኛ ምናምን ነበረ እንትን ያለ ውጭ ከቆይሽ በኋላ እና አሁን ያለው ላይፍ የውጭ ቦትና አሁን ሀገር ውስጥ ያለው ላይፍ እንዴት ታየዋለሽ? ማለት ይከብዳል። ለምን ቤት በስርዓት እኔ እዛ እሰራለሁ ብዬ ሄድኩኝ፣ በሽተኛው የመጣው እዛ መጥቼ ደግሞ ደህና ሁኜ ሳልድን ሁለተኛ ማለት እንደዚህ አይነት ነገር አጋጣሚ ተፈጥሯል። ከባድ ነው ማለት ነው ውጭ ቦት? አዎ፣ የውጭ ቦትም እንደዛው ነው። ያው የዛን ትንሽ ሳማር ያው ይባሳል ይባላል። እዚህ መጥቼ ሰላም የለም እንደዚህ ሀገራችን እንደዚህ ሆኗል። ቀጣይ ምን ታስቢያለሽ? አሁን ምን ለማድረግ እንደው የቀጣይ እርምጃዎች ህይወትሽ ምሳሌ ምን ሊሆን ይችላል? ማለት የቀጣይ እርምጃ ያው ሀገራችን ሰላም ይሁን በቅድሚያ፣ ከዛ በኋላ ሁሉም ነገር ይታሰብበታል። ቤተሰቦች ምን አይነት መረጃ ማግኘት አልቻልሽ? ቤተሰብ መረጃ አክባር የለም፣ ስልክ አይሰራም፣ ሁሉ ነገር ዝግ ነው። በቃ ዝም ብለን ማለት በጭንቀት እዚህ አሁን እኔ ያለው እንጂ ቤተሰቦች ጋር ነው። ምግብ ሲቀርብ አልበላም፣ ምክንያቱም ቤተሰቦች የሉም እዚህ እና በጣም ውድ ተመልካቾቻችን እንደምትመለከቱት እንግዲህ ወላሂ በጣም ነው ህይወት ከባድ ነው። ይቺ እህታችን እንግዲህ ከውጭ ነው የመጣችው ከአረብ ሀገር ማለት ነው። እዛ ከመጣች በኋላ እንግዲህ የገጠማት ነገር እንደምትመለከቱት ተፈናቃዮች ካምፕ ውስጥ ነው የምትገኘው ማለት ነው። ቤተሰቦቿ የት ናቸው ካላችሁ ደግሞ መርሳ ናቸው፣ ተለያይተዋል። እነሱ እዛ ናቸው ያሉት፣ እሷ ያለችው እዚህ ናት ማለት ነው። እንግዲህ ይቺ እህታችን የኛው ተከታይ ነበረች። እኛ ኢትዮጵያ ሁነን እሷ አረብ ሀገር ሁና እኛን የምትከታተለን ተከታታያችን ነበረች። ዛሬ ግን የት ነው የምትገኘው ብትሉ ያው
እዚህ ተፈናቃዮች ካምፕ ውስጥ ነው የምትገኙ? የብዙዎቻችሁ ቤተሰቦች የት ናቸው ያሉት? እዚሁ ተፈናቃዮች ካምፕ ውስጥ ነው የሚገኙት። ናባት ብዙዎቻችሁ መልካቸውን ብትመለከቱ ወይም ደግሞ እኛን የሚያቁን ሰዎች እኛኮ እናንተናቃቸዋለን ተከታታዮቻችን ሊሉን ይችላሉ። ብዙዎቹ ግን ናባት ስክሪን ስላላወጣቸው ሚዲያ ላይ ስላልወጡ እንጂ ብትመለከቷቸው ብዙዎቻችሁ ቤተሰቦች እዚሁ ውስጥ ነው የሚገኙትና ምናባት ምታረጉት ዳታ ምታረጉት ድጋፍ በተለያየ አቅማችሁ ምታደርጉት ነገር ያው ለገዛ እህቶቻችሁ ወንድሞቻችሁ ልጆቻችሁ ነውና የሚሆነው ሁላችሁም እንግዲህ ሰፖርት አርጓቸው እርዷቸው። በስተመጨረሻ እህት ጠይባ ምታስተላልፈው መልእክት ካለ ለስደተኞች ሊሆን ይችላል ከመጡ በኋላስ እንደው አሁን ያገሪቷ ሁኔታ ምን ይመስላል ያለውን ነገር እስኪ በራሷ እንደበት የመጨረሻ መልእክት አስተላልፍ። እሺ እኔ ማስተላልፈው መልእክት ኦሬዲ በጣም የሚያሳዝኑት በጣም አረጋውቶች እርጉዛሉ ምተኛ ሁሉ የለለ ብርድ ልብስ ምንም ብርድ ምጫወትባቸው ማለትኛ ወጣትነን ማለት ከኛ ይባሰ ብዙ ነገር አለ ወላይ ባላቸው አቅም ይረዳሉ ይላሉ ግን ብዛት ስላለው ይሄ ነው ማለት አይቻልም። ባላቸው አቅም ወላይ ነይቱትን ሁሉም ያረገ ነው ምክንያቱም ይሄ ቀን በጣም ከባድ ነው። አንድ ሰው የተቻለው ምርዳ ማለት በጣም ጥሩ ነው። ነፍሰ ጡር አለ ህፃን ልጅ ዞ ምግብ ሁሉም ያገኛል እና ይሄ ነው ማስተላልፈው የተቻላችሁን ብትረዷቸው ደስ ይለናል። እኛ ወጣቶች ነን መቼም ከተላልቆቹ ከእናቶቻችን ልጅ ካዙት ወይም እርጉዝ ከሆነ ሴቶች እኛን እንሻላለን እና ይሄ ነው ያለኝ መልእክት። እኛ ስላገኘሽ በአጋጣሚ ደግሞ ጀሚላና ጁኔድን ስላገኘኋቸው በጣም ደስ ብሎኛል። ማለት እዛ ሆኜ በቃ እንደማገኛቸው በጉጉት ነበር የምጠብቅ ግን አላህ ብሎት በአጋጣሚ አግኝቻቸዋለሁኝ ዛሬ ማለት ነው። በጣም ነው ደስ ያለኝ ስላገኘኋቸው። ውድ ተመልካቾቻችን እኛም በጣም እንወዳችኋለን። ተከታታዮቻችን ከመጣችሁም ቤታችን ቤታችሁ ነው። ባላችሁበት ቦታ ሆነን ኢንሻአላህ ለመርዳት እናንተንም ዝግጁ ነን። ምክንያቱም እናንተ እኛን ሰፖርት አድርጋችሁና ረድታችሁናን በችግራችን ጊዜ እናንተም ደግሞ እኛ ጋር ስትመጡ በማንኛውም ነገር በሚያስፈልጋችሁ ነገር ከጎናችሁ ነን ማለት ነው። ኢንሻአላህ እንግዲህ ዛሬ የነበረን ቪዲዮ ይሄን ይመስላል። ያው አጋጣሚ ሆኖ ስላገኘኋት በጣም ደስ ስላለኝና ያው እኔም ተከታታይ ይሄን ስትለኝ በጣም ደስ ስላለኝ ያው እዚሁ አጋጣሚ ላቀርብላችሁ ብዬ ነው ማለት ነው። በጣም እንወዳችኋለን አከብራችኋለን። በሌላ ቪዲዮስ እንገናኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካች እህት ወንድሞቻችን ዛሬ አንዲት ተፈናቃይ እህታችንን እህት ማነበርሽምሽ ራህመት አህመድን ዛግ ይተናታል። ራህመት አህመድ ደግሞ ያው ነፍሰ ጡር እህታችን ናት። ሁላችሁም አላህ በሰላም እንዲገለግላትና መልካም ልጅ ወልዳ ለኡማው የሚጠቅም ልጅ እንደሆነ ዱአ አድርጉላት ኢንሻአላህ። እስኪ የተሰማሽን ነገር ትንሽ በይነ። በእውነት የተሰማኝ ነገር ያው አላህ የተፈጠረ ነገር እጅግ በጣም የሚያሳዝን ነገር ነው። ግን ቢሆንም ደግሞ አልሐምዱሊላህ ከኛ የባሱ ብዙ ሰዎች ስላሉ እኛ ደግሞ ለምታደርጉልን ነገር በጣም እናመሰግናል። አላህ ይስጥል ከልብ እንዶ ምናምን ስትመለከቹ ያለ ሁኔታ አልሐምዱሊላህ በእውነት በጣም አሪፍ ነው። ከሚገባው በላይ እየተንከባከቡ ነው ያሉት። እስካሁን ድረስ የጎደለባችሁ ነገር የለም? የደስ የሙስሊም ማህበረሰብ ወይም ክርስቲያኖ ሙስሊም ሁሉም እየተባበረ የሆነ ነገር እያደረገ ነው እና በዛ ላይ የታየሽ ነገር ካለ ቅር የሚልሽ ነገር ካለ? ኧረ ምንም ቅር ያለ ነገር የለም። ሁሉም ነገር አሪፍ ነው እስካሁን ድረስ ያለ። ኢንሻአላህ እህታችንን አላህ በሰላም እንዲገለግላት ሷሊህ ልጅ እንድትወልድም ዱአ አድርጉላት። ሰላም አለይኩም።